ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን ወደ ቻናሌ በሰላም መጣችሁ። አሁን የምሰራላችሁ በጣም ጣፋጭ የሆነ ቀይ ስጋ ወጥ ነው። እንደምታዩት ሽንኩርትም ስጋ ማዘጋጅቻለሁ። አሁን ሽንኩርቴን እፈጫለሁ። ስጋውንም ከትፌ መስራት ጀምራለሁ። እስከመጨረሻው አብራችሁኝ ሁኑ። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን የቻናሌ ቤተሰብ በመሆን አዳዲስ ቪዲዮዎች ታገኛላችሁ። ስለዚህ ሰብስክራይብ ማድረግ እንዳትረሱ። ይህን የመሰለ ምርጥ ቀይ ወጥ በአጭር ጊዜ ውስጥ አድርሻለሁኝ። እንግዲህ እንደምትመለከቱት በጣም ይጣፍጣል። በደንብ በስሏል። ጣዕሙ በጣም ነው የሚጣፍጠው። እናንተ ማሰራሬ እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት ላይክ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ ኮሜንት አድርጉልኝ። ስለተመለከታችሁኝ በጣም ነው የማመሰግነው።